سلام ጤና ይስጥልን የተከበራችሁ ተመልካቾቻችን ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍ ዲናር የተሰኘ መርሃ ግብር ነው። በዚህ መርሃ ግብር ማህበራዊና ኢኮኖሚያዊ ጉዳዮች ይዳሰሳሉ። በዛሬው ርዕሰ ጉዳያችን ስለ ሀገራዊ መግባባት በልዩነት ምናነሳ ይሆናል። እንግዶቻችን አቶ ታምሩ ለጋና አቶ ሰማው ንጋቱ ናቸው። አቶ ታምሩ ለጋ የሰላም ግንባታና የተቋማት አማካሪ ናቸው። አቶ ሰማው ንጋቱ ደግሞ የህግ ጉዳዮች አማካሪ ናቸው። እንግዶቻችን እንኳን በደህና መጣችሁ። መስከረል መልካም ዛሬ እንግዲህ ያስቀድመን ርዕሰ ጉዳዩን ለማሳት እንደሞከር ነው በልዩነት ምናነሳው ስለ ሀገራዊ መግባባት ነው። እንግዲህ ሀገራችን ኢትዮጵያ ካለችበት አጠቃላይ ነባራዊ ሁኔታ አንጻር አሁን በመንግስት ተቋቁሞ ትልቅ ስራዎችን እየሰራ የሚገኝ አንድ ድርጅት ወይም መስሪያ ቤት ወይም ኮሚሽን አለ። እሱም የሀገራዊ መግባባት ኮሚሽን ነው። እና ከሱ ጋር በተያያዘ ብዙ ስራዎች እየተከናወኑ ነው። አሁን ደግሞ ረጅም ሂደቶችን ከሄደ በኋላ አጀንዳ የማሰባሰብ ሂደት ላይም ደርሷል ይህ ኮሚሽን። ይሄን ሐሳብ እንደው አጠቃላይ ከቤተክርስቲያን ማቀፍ አንጻር ምናነሳ ይሆንና የመጀመሪያ ጥያቄን ቀጥታ ወደ አቶ ታምሩ ለጋ ልሰንዝርና እንደው ሀገራዊ መግባባት ስንል ምን ማለታችን ነው? እንደው ከሀገራዊ መግባባት ጋር አብሮ የሚነሱ ሌሎች ጉዳዮችም ስላሉ በተለይ ድርድርና ሌሎች ሐሳቦችም ይነሳሉ። ስለዚህ ከዚህ ሐሳብ ጋር ያለው ልዩነት ምንድነው? ራሱ ሀገራዊ መግባባት ስንልስ ምን ማለታችን ነው? እሺ አመሰግናለሁ። እንደተጠቀሰው ኢትዮጵያ ሀገራችን አሁን ካለችበት ወቅታዊ ሁኔታ አንጻር በዛሬ 2 ዓመት አካባቢ በታሳስ ላይ 2014 የተቋቋመ የሀገራዊ ምክክር ኮሚሽን አለ። ይህ የሀገራዊ ምክክር ኮሚሽን ኢትዮጵያ ውስጥ ለበርካታ ዓመታት በከፍተኛ ሁኔታ ችግራ እንዲያጋጥመን አድርገዋል ተብሎ በሚታሰቡ ሀገራዊ ጉዳዮች ላይ ውይይት ተደርጎ ሀገራዊ መግባባትን ለማምጣት በሚል የተቋቋመ ነው። በጽንሰ ሐሳብ ደረጃ ስናየው ሀገራዊ ምክክር የሚለው ራሱ ሐሳብ አንድ ሀገር የፖለቲካ ቀውስ ወይም ማህበራዊ ቀውስ ሲያጋጥመው ወይም ደግሞ በተለይ በመንግስትና በህዝብ መካከል ያሉ ፖለቲካዊ ሁኔታዎች በዘላቂነት ግንኙነትን ማስተካከል ያስፈልጋል ተብሎ በሚታሰብበት ጊዜ በአገሪቷ ውስጥ የሚገኙ የተለያዩ የማህበረሰብ ክፍሎች ተወክለው እንዲገኙና በእነኛ ቁልፍ ሀገራዊ ጉዳዮች ላይ ምክክር አድርገው የሀገሪቷን የገባችበትን ቀውስ የሚያስወግዱበት በዘላቂነትም በመንግስትና በህዝብ መካከል ያለው ግንኙነት ምን መሆን አለበት የሚለውን እንደ ህገ መንግስታዊ ጉዳዮች ጋር የተገናኙ ጉዳዮችን ተነጋግረው የሚወስኑበት እና የሚስማሙበት ሂደት ነው በአጠቃላይ ስንመለከተው ማለት ነው። እና ሀገራዊ ምክክር የምንለው ይህንን ሂደት ከመጀመሪያው ጀምሮ እስከ መጨረሻ ያለውን የሚያካትት ነው። እንግዲህ በጽንሰ ሐሳብ ደረጃ 3 ወይም 4 ሂደቶችን አልፎ የሚሄድ ነው። ከዚህ ጋር ተያይዞ የምንነሳው ደግሞ ድርድር የሚል ቃል ነው። ድርድር ደግሞ በምንልበት ጊዜ ሁለት ያልተገባቡ ወገኖች ያለ ሶስተኛ ወገን ጣልቃ ገብነት ሁለቱ ብቻ ተገናኝተው በመካከላቸው ያለውን ችግር የሚፈቱበት ሂደት ድርድር ተብሎ ይጠራል። እንግዲህ እነኚህ ሁሉም ሐሳቦች አንድ አገር ውስጥ ያሉ ወይም ከአንድም አገር በላይ ሊሆንም ይችላል ያሉ አለመግባባቶችን፣ ግጭቶችን ሰላማዊ በሆነ መንገድ ለመፍታት የሚደረጉ የጥረት አካላቶች ናቸው ወይም ደግሞ የጥረት መንገዶች ናቸው ብለን መውሰድ እንችላለን። እንግዲህ ድርድር እንዳልኩት ያለምንም ሶስተኛ ወገን ጣልቃ ገብነት በተጋጭ ወገኖች መካከል የሚደረግ ውይይት ነው። ሶስተኛ ወገን በሚገባበት ጊዜ ደግሞ በእንግሊዝኛው ሚዲየሽን የምንለው ወይም ደግሞ ሽምግልና ይሆናል ማለት ነው። ይህም ግጭትን ለማስወገድ ሰላምን ለማምጣት ከምንጠቀምባቸው መንገዶች ውስጥ አንደኛ ይሆናል ማለት ነው። ከአገራዊ ምክክሩ የሚለዩት እነኚህ ሁለት ዋናው መለያቸው ምንድነው? አገራዊ ምክክር ጊዜ በአብዛኛው እንዲሳተፉ የሚደረጉት ሰዎች ልክ እንደ ድርድሩና እንደ ሽምግልናው ጥቂት ሰዎች ብቻ አይደሉም። አገሪቷን የተለያዩ ማህበረሰብ ክፍሎች ይወክላሉ ተብለው የሚታሰቡ በጣም በርከት ያሉ ሰዎች ሁሉም የህብረተሰብ ክፍል የተወከለበት የተገኘበት ወይም ደግሞ አካታች በሆነ መልኩ የሚደረግ ውይይት መሆኑ ትንሽ ለየት ያደርገዋል። ጉዳዩም የሚነሳው ጉዳይ ደግሞ የሁለት ተጋጭ ወገኖችን ብቻ ሳይሆን
ብዙ ጊዜ የሚነሳው በአገራዊ ምክክር የሚነሳው ጉዳዩ ራሱ አገር አቀፍ የሆነና በአገሩ መጻኢ ዕድል ላይ ትልቅ ሚና ያለው ጉዳይ ላይ የማህበረሰብ ተወካዮች የተለያዩ ቁልፍ ባለድርሻ አካላት ተገኝተው ተመካክረው መግባባት ላይ ለመድረስ ጥረት የሚያደርጉበት ሂደት ይሆናል ማለት ነው። አገራዊ መግባባት እንግዲህ በእነዚህ ሂደቶች ታልፎ የሚገኝ የመጨረሻ ውጤት ይሆናል ማለት ነው። ልንወስደው እንችላለን። መልካም። እንግዲህ እዚሁ ጥያቄ ነው አሁንም ወደ አንተ ልሰንዝርና አጠቃላይ የሀገራዊ መግባባት ወይ ደግሞ የሀገራዊ ድርድር ዓላማው ምንድን ነው? ሀገራዊ ምክክር እንዲህ በዓለም አቀፍ ደረጃ ስናየው ሁለት ዋና ዓላማዎች ኖረውት ነው ወደ ትግበራ የሚገባው። አንደኛው ሀገራት የፖለቲካ ቀውስ ያጋጥማቸው እና ያ ፖለቲካ ቀውስ ሀገራቸውን ከፍተኛ ምስቅልቅል ውስጥ በሚከትበት ጊዜ ከዛ ፖለቲካል ቀውስ ለማውጣት ሀገራዊ ምክክርን እንደ አንድ መንገድ ይጠቀሙበታል። ብቸኛ መንገድ አይደለም ግን አንድ ቁልፍ ጥሩ መንገድ ተብሎ ከሚቀመጡ የሰላም ግንባታ እና ሀገራዊ መግባባትን ለማምጣት ከሚደረጉ ጥረቶች መካከል አንዱ ይሆናል። ሁለተኛው ደግሞ በአንድ ሀገር ውስጥ በዘላቂነት በመንግስትና በማህበረሰቡ መካከል ያለው ግንኙነትን በሚመለከት ቁልፍ በሆኑ ጉዳዮች ላይ መግባባት ላይ መድረስ በሚያስፈልግበት ጊዜ ሀገራዊ ምክክር እንደ አንድ ያንን መግባባት ለማምጣት የሚረዳ መሳሪያ ተደርጎ ሊወሰድ ይችላል። ለምሳሌ ያህል አንድ ሀገር ምን አይነት ፖለቲካል ሲስተም ሊኖረው ይገባል፣ የሀገሪቱ የተለያዩ አካባቢዎች በምንድን ነው ክልሎች ወይም ደግሞ ክፍለ ሀገሮች ወይም ደግሞ ጠቅላይ ግዛቶች የምንላቸው በምን መሰረት ነው መዋቀር ያለባቸው፣ እንዴት ነው መዋቀር ያለባቸው፣ ስንት ነው መሆን ያለበት፣ የፖለቲካል ሲስተማችን እንዴት ነው መሆን ያለበት የሚሉ የተለያዩ እንደዚህ አይነት ጉዳዮች ላይ ዘላቂነት ያላቸው ጉዳዮች ላይ መግባባት ላይ ለመድረስም ሁለተኛ ዓላማ አድርገው ሀገራዊ ምክክርን ሊጠቀሙበት ይችላሉ። ብዙ ጊዜ እነኚህ ሁለቱ እንደ ምሳሌ ሊነሱ ይችላሉ ማለት ነው። እንደዚህ ፖለቲካ ቀውስ የምንላቸውና በመንግስትና በህዝብ መካከል ያለው ግንኙነት ለስላሳ ሳይሆን ሲቀር እነሱን ለማድረቅ ነው እንደዚህ አይነት ነገሮች የሚደረጉት ማለት ነው። ትክክል። መልካም። እንግዲህ ቀጣይ ጥያቄን ወደ ሰማው ንጋቱ ልምጣና ኢትዮጵያ ሀገራዊ ምክክር ኮሚሽንን በ2014 ዓ.ም አቋቁማ ወደ ስራ አስገብታለች። ይህ የሀገራዊ ምክክር ኮሚሽን አጠቃላይ ከምስረታው ጀምሮ አሁን እስካለበት ደረጃ ድረስ የሄደበት ሂደት ምን ይመስላል? ብዙ ጊዜ ሂደቱ አጠቃላይ ታማኒነቱንም እንደገና ደግሞ አሳታፊነቱንም ለመቃኘት ስለሚመቸን የምክክር ኮሚሽኑ እኛ ሀገር የተቋቋመው በህግ ነው። ህጉ በህዝብ ተወካዮች ምክር ቤት ነው የወጣው፣ በአዋጅ ነው የተቋቋመው። ኮሚሽነሮቹ ሲመረጡ ተሳተፉ ተብሎ ጥሪ ሲደረግ አስታውሳለሁ። እና ይሄ ነው እንግዲህ ጅማሬው፣ አመጣጡ እንደዚህ ነው። አጠቃላይ ግን የሌላውን ሀገር እንደዚሁ በጽሁፍ የምናነባቸውን ነገሮች ስንመለከት ሀገራዊ ምክክር ኮሚሽን ከዚህ በተለየ መንገድ ሊቋቋም ይችላል። አንደኛው ለምሳሌ የሽግግር መንግስት ማቋቋም የሚያስፈልግበት ሁኔታ ሲኖር ያንን የሽግግር መንግስት ወደ ተቀባይነት ወዳለው መንግስት ዴሞክራሲያዊ መንግስት ለማዋለድ የሚጠር በሚደረገው ሂደት ውስጥ ምክክር ያስፈልጋል፣ ሀገራዊ መግባባት ያስፈልጋል። እሱን የሚያዋልድ እሱን ፕሮሰስ የሚመራ ያን ሂደት የሚመራ የምክክር ኮሚሽን በዛ መንገድ ሊቋቋም ይችላል። ይህኛው ሶስተኛው ነው። ይሄ ገቨርንመንት ሳንክሽን ወይ ደግሞ ምንድን ነው መንግስት በራሱ አነሳሽነት የሚያቋቁመው ኮሚሽን ነው። የእኛ አሁን ሀገራዊ ምክክር ኮሚሽኑ ስናየው አሁን ባልኩት መንግስት መር መንግስት አጀንዳ አድርጎ ይዞ ያቋቋመው ኮሚሽን ነው። እንዲህ አይነት ኮሚሽኖች ትንሽ ስኮፓቸው ሊሚትድ የሆነ ነው የሚሆነው። ምናልባት የህገ መንግስት ለውጥ ሊያስከትል ይችላል፣ የፖሊሲ ጉዳዮች ላይ ለውጥ ሊያስከትል ይችላል ውጤቱ ማለት ነው። ወደ እኛ ስንመጣ የጊዜ ገደብ አለው። ተርሙ ለሶስት ዓመት ነው የተቋቋመው። ምናልባት አሁን ሁለት ዓመት ከምናምን ይሆናቸው። እንግዲህ ሶስት ዓመታቸው ሲጠናቀቅ ይቀጥላል አይቀጥልም፣ እሱ እንግዲህ አሁንም የመንግስት ጉዳይ ነው የሚሆነው። አሁን ያለው ኮሚሽን ሊቀጥል ላይቀጥል ይችላል። ስገምት የሚቀጥል ይመስለኛል። እነሱም እንደዛ ነው የሚሉት፣ በየሚዲያው እንደሚቀጥሉ ተስፋ እናደርጋለን ብለው ነው የሚሰሩት። ይህንን የሚያደርገው የህዝብ ተወካዮች ምክር ቤት ነው። የተቋቋመው በዛ መንገድ ነው። እዛ ያንን አዋጅ ስንመለከት ደግሞ አሁን ያለው ኮሚሽን አጀንዳዎቹን ያሰባስባል፣ ተሳታፊዎቹን ይለያል። ምክክሩን ከጨረሰ በኋላ ሰነዶቹን ጠርዞ
لحزب توكاش مكربيت ياسر الكبار لمن قسم على تنو ليلاون كوبي من البات لبهروي مرجعنا مزاجك بتسمعت بيت مسافتنا بيت مزاجك ياسك عليه عواجل قال قال تملك هذا سلونا على تنو سلزي يمفكر كوميشنو لاي بتاعه من ناكبرة شو تللك سويش يتكاتت وبتنو زورا زوراً أهون كدم بالكوت من غير تقوى ما كوميشن سلهونا هزبو يتجنن جمتهم يعني نسق جمتهم لينوروا عقب بمتن بتسطعشو سلطان مستناو ما يتعلم بني مفكر كوميشن أنت يا جاك أستودا تامر لجام موسى ديكر أتاك على مفكر كوميشن سيقوقام عندي تودا برلمان ليهر تشال ليلو تامر أجو تشالنا برومي هيدوتو من على بعض وسبس بيعلم يمسلين يعني تنشوف سان أفتح تام بنهيد لقط أي وي تاچن ميتساكا ترو من الدرام مساتن يمسلين يعني عندي برلمان كبراسو عندي كده سامعون دالو ይሄ ያው የኛ ጋር ምክክር ኮሚሽን በአዋጅ ተቋቋመ ኮሚሽን ነው ሂደቱም በመንግስት ሙሉ ቀናት ሰጥቶት በአዋጅ ስራ እንዲጀምር የተደረገ ኮሚሽን ነውና አዋጅ በአዋጅ የሆነ ነገር ማቋቋም ከፈለክ ሌላ ምንም አማራጭ የለውም ከተወካዮች ምክር ቤት ውጪ ስለዚህ እዛ መሄዱ የውዴታ ግዴታ ነው ሌላ አማራጭ የለውም እርግጥ አገራዊ ምክክር ጥናቶች በዚህ ኮሚሽን የተጀመሩ አይደሉም ከዛ በፊት የተለያዩ ያንን አስፈላጊነት የተረዱ የተለያዩ አካላት ኢትዮጵያ ውስጥ አገራዊ ምክክር ለማምጣት የሚያግዙ የተለያዩ የመጀመሪያ ደረጃ እንቅስቃሴዎች ሲያደርጉ የነበሩ እንደነበሩ እንዲታወቃልና ግን እንደዚህ አይነት በጣም ትልቅ ፋይዳ ያለው ጉዳይ ትክክለኛ ማንዴት ተሰጥቶት እናውቅና ተሰጥቶት በኋላም ውጤቱ ሰራውና ድካሙ ውጤት በሚያመጣ መልኩ በተደራጀ መልኩ እንዲንቀሳቀስ ካልተፈቀደለት በስተቀር በበጎ ፈቃድ እና በደም ህጋዊ ቁና በሌለ መልኩ መስራቱ በኋላ ጉዳቱ ሊያመዝን የሚችልበት ሁኔታ እንዳለ ግልጽ ስለነበር በአዋጅ ተቋቁሞ በተቋሽ ምክር ቤት መምጣቱ በጣም ጠቃሚ ጎን ነው በያስባለሁ ኦፍ ኮርስ ከነገና ቀደም እንደተከሰው አሁን ያለው የኢትዮጵያ ምክክር ኮሚሽን የሀገራዊ ምክክር ኮሚሽን ተጠሪነቱ ለፓርላማው ነው እንግዲህ በየትኛው ማገር ቢሄድ ፓርላማ የህዝብ ተወካዮችን የሚይዝ ተቋም ነው ስለዚህ ህዝብ በቀጥታ የመረጣቸው ሰዎች የሚገኙበት ተቋም ነውና ለዛ ቴዎሪቲካሊ ነው በጽንሰ ሐሳብ ደረጃ ለዛ ተጠሪ መሆኑ ትክክለኛ እንደሆነ ይታመናል ግን የኢትዮጵያ ነባራዊ ሁኔታ በሚያብርክ ባንድ ፓርቲ በጋፈተኛ ብልጫ የበታያዘ ምክር ቤት ውስጥ ስለሆነ ይሄ ምክር ቤት እየተመራ ያለው እንደዚህ አይነት አገራዊ ምክክርን የሚያክል በጣም ሰፊ ተሳትፎን የሚጠይቅ የሐሳብ ብዝሃነትን የሚያበረታታ እና ያገራችንን የመጪው በርካታ አመታትን ወደፊት መጻይድል የሚወስኑ ጉዳዮች ላይ ምክክር ተደርጎ ውሳኔ የሚሰጥበትን ጉዳይ በበላይነት ለመምራት ውስንነቶች እንደሚኖሩት ግልጽ ነው ግን የተሻለ አማራጭ ወደሌለበት ጊዜ ውዴታ ግዴታ ስለሆነ ነው በዛ ሄደው የሚል ሐሳብ ነው ያለኝ አሁንም ጥያቄን ወደ አቶ ታምሩ መልሼ ማምጣቴ ነው በተለይ ደግሞ እንደዚህ ሀገራዊ ምክክር ሲደረግ የሀገራዊ ምክክር ራሱ ከጽንሰ ሐሳብ ደረጃ ቁልፍ ጉዳዮች የሚባሉት ምንድናቸው? አጀንዳዎቹ ማለት ነው። አጀንዳዎቹ ራስ ሀገራዊ ምክክር ሲቋቋም ቁልፍ የሚባሉ ዋና ዋና ጉዳዮች አንዶቹ ምንድናቸው? እንግዲህ ሀገራዊ ምክክር ቀደም እንዳልነው በተለይ እንደ ኢትዮጵያ ባለ ሀገር ውስጥ አዋጁም በግልጽ እንደተቀመጠው አካታች በሆነ ሁኔታ የሀገሪቷ አጠቃላይ ማህበረሰብ በውክልና ተሳትፎ ውይይት ምክክር የሚያደርግበትን ሁኔታ ማመቻቸት የሚጠይቅ ስለሆነ በአገራዊ ምክክር ውስጥ ቁልፍ ከሚባሉ ጉዳዮች ውስጥ አንደኛው እዛ አገራዊ ምክክር ውስጥ የሚሳተፉ ሰዎችን መለየት እና እነኛ የተለዩት ሰዎች ደግሞ የተለያየውን የህብረተሰብ ክፍል በአግባቡ የሚወክሉ መሆናቸው ማረጋገጥ በጣም ቁልፍ ከሚባሉ ጉዳዮች ውስጥ አንዱ ይሆናል። እዛ ውስጥ አልተካተትንም የኛ ሐሳብ አልተሰማም የሚል ሐሳብ እንዳይኖር አዋጁም አካታች አገራዊ ምክክር ስለሚል
ሁሉም የማህበረሰብ ክፍል መሳተፉን ማረጋገጥ በጣም አስፈላጊ ነው። እንደውም ይሄ ውይይት በጣም ጠቃሚ ከሚያደርገው ነገሮች ውስጥ አንዱ ይሄንን ማህበረሰቡ ተረድቶ በዚህ ጉዳይ ላይ ተሳትፎ ማድረግ እንደ ዜጋ ኃላፊነትም ግዴታም አድርጎ ቆጥሮት የነገን ኢትዮጵያ የነገቷን ኢትዮጵያ ኦልሞስት የመስራት አይነት ሂደት ውስጥ ማለፍም እድል እናገኝበት ስለሆነ ኢትዮጵያውያን ይሄንን አንዳንድ መልካም አጋጣሚ ተጠቅመው እዚህ ውስጥ የሚኖራቸውን ተሳትፎ ማሳደግ አለባቸው። እዛ ውስጥም በአግባቡ መወከላቸውን ሐሳባቸው የሚገልጹ ተወካዮች መካተታቸውን ማረጋገጥ በጣም ለሁሉም ኢምፖርታንት ነው፣ አስፈላጊ ነው ብዬ አስባለሁ። ይሄ እንግዲህ የኢትዮጵያ ቤተክርስቲያንንም የሚመለከት ይሆናል ማለት ነውና ኢትዮጵያ ቤተክርስቲያን እንደ አንድ ቁልፍ የዚች ሀገር ባለድርሻ አካል እዚህ አካታች በሆነ ማህበራዊ አገራዊ ምክክር ላይ መሳተፏ ይሄንን አካታችነቱን ለማረጋገጥ ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው። ሁለተኛው ከዚህ ጋር ተያይዞ በአገራዊ ምክክር ውስጥ ትኩረት ሊሰጠው ከሚገቡ ጉዳዮች ውስጥ በአገራዊ ምክክር ውስጥ የሚነሱት አጀንዳዎች እንዴት ነው የሚሰበሰቡት፣ የትኞቹ ናቸው የሚሆኑት የሚለው ጉዳይ ነው እና አጀንዳ መለየት በአገራዊ ምክክር ውስጥ በጣም ቁልፍ ከሚባሉ ጉዳዮች ውስጥ ናቸው እና አጀንዳዎች ቅድም እንዳልነው ተሳታፊዎቹን አካታች በሆነ መልኩ መለየት እንዳለባቸው ሁሉ አጀንዳዎችን በሚመረጡበት ጊዜ በሚለዩበት ጊዜ የሁሉም የማህበረሰብ ክፍል ሀሳቦች ጉዳይ ናቸው የሚላቸው ተነስተው እና አገራዊ ቁልፍ ጉዳዮች ላይ ሀሳብ እንዲሰጡ ተደርጎ አጀንዳዎቹ የሁሉም ተሳትፎ ባለበት ሁኔታ እንዲመረጡ ማድረግ በጣም አስፈላጊ ነው። የተወሰኑ ክፍሎች ብቻ አጀንዳ ውይይት ውስጥ እንዳይቀርብ እና ሁሉንም ማህበረሰብ ክፍል ባካተተ መልኩ አጀንዳ መለየቱን ማረጋገጥ በጣም ጠቃሚ እንደሆነ እንደውም ከዚህ ጋር በተያያዘ አሁን ምክክር ኮሚሽኑ የደረሰበት ደረጃ ሌሎችን ሂደቶች ሁሉ አልፎ አጀንዳ የማሰባሰብ ሂደት ላይ እንዳለም ከዚህ ከምክክር ኮሚሽኑ የሚወጡ አንዳንድ መረጃዎችም ያመለክታሉ። ኤግዛክትሊ አሁን ያለበት ደረጃ እዛ ላይ እንደሆነ እንሰማለን እና ተወካዮችንም የመለየቱ ሁኔታ በእርግጠኝነት እንደተጀመረ እናውቃለን እንጂ የቱ ጋ እንደደረሰም በተለየ መልኩ ግልጽ በሆነ መልኩ እኔ አላወቅኩኝም። ግን አጀንዳ ማሰባሰቡን በተጓዳኝ ለመስራት ዝግጅት እያደረጉና ስራ እንደጀመሩ መግለጻቸውንም አውቃለሁኝ እና ይሄ በጣም ኢምፖርታንት ነው፣ በጣም አስፈላጊ ነው እና እዚህ ጉዳይ ላይ አሁን የምንነጋገረው በቤተክርስቲያን አውድም ስለሆነ የኢትዮጵያ ቤተክርስቲያን ምን አይነት አጀንዳዎችን ነው ለዚህ አገራዊ ምክክር ማቅረብ ያለባት የሚለው የቤተክርስቲያን አካላት በጣም ሊነጋገሩበትና ሊወያዩበት እና እንደ አንድ ቅድም እንዳልኩት ቁልፍ የዚች ሀገር ባለድርሻ አካልነቷ እነኚህ አጀንዳዎች ለምክክር ቀርበው እና ሀሳብ ተለዋውጠንባቸው መግባባት ላይ ደርሰንባቸው እንድናልፍ የሚደረገው ጥረት ከአሁኑ መጀመር ያለበት እና ምናልባትም ካልዘገየ መሰራት ያለበት እንደሆነ ይሰማኛል። ከአገራዊ ምክክር ጋር በሶስተኛነት መነሳት ያለበት ቁልፍ ጉዳይ ማን ያወያያል የሚለው ነው። የአወያዮች ትልቅ ሚናም ስላላቸው ማለት ነው እና እርግጥ አዋጁ አገራዊ ምክክር ኮሚሽኑ አባላት የማወያየቱን ስራ እንደሚሰሩ ይገልጻል፣ ኃላፊነት እንዳለባቸው ይገልጻል። ግን ውይይቶቹ እጅግ በጣም ረጅም እና ሰፊ በጣም በብዙ መልኩ በትንንሽ ቡድኖችም ጭምር የሚደረጉ ከመሆናቸው አንጻር እጅግ በጣም ብዙ አወያዮች ያስፈልጋሉ እና አወያዮች ደግሞ ሚናቸውና ተግባራቸው አንድ ነው፣ ማወያየት ብቻ ነው። ግን እነኚህ አወያዮች በማህበረሰቡ ዘንድ ተቀባይነት ያላቸው ከዚህ በፊት በነበራቸውም አገራዊ ተሳትፎ ላይ በየትኛውም ወገን በተለየ መልኩ የማይታዩ በመጥፎ መልኩ የማይታዩ እንደዚህ አይነት ሀገራዊ ጉዳይን አዋይቶ ወደ ትክክለኛ ቦታ ለመድረስ ጠቃሚ እውቀትም ሙያውም ልምዱም ያላቸው በማህበረሰቡ ተቀባይነት ያላቸው መሆናቸው ማረጋገጥ ያስፈልጋል። ከሁሉም የማህበረሰብ ክፍል ደግሞ እነኚህን እንዲወከሉ ማድረግም ያስፈልጋል። ስለዚህ እነኚህ በሚመረጡበትም ጊዜ በዚህ መልክ መመረጣቸውን ማረጋገጥም በጣም ጠቃሚ ነው። እነኚህ ሶስቱ ቢያንስ በመጀመሪያ ደረጃ በጣም ጠቃሚ ጉዳዮችና ትኩረት ተሰጥቶባቸው ክትትል ሊደረግባቸው በአግባቡ መሰራታቸውንም ማረጋገጥ የሚያስፈልጋቸው ጉዳዮች ሆናሉ እና አጠቃላይ አገራዊ ምክክር ላይ ያለውንም አመኔታ በማሳደግም በማሳነስም በመቀነስም መልኩ
تلك من اللي تعودوا ميتشلو ناتشو كذي وش كاتا دمرونا أنني كل فكرة داش ناتشو بيا سؤال. أتو ثامر ولا كان بدأت كلاي هاجر أي مكرر كوميشن قالوا تن كل فكرة داش أنا سولن بتلاقي ناس وسطو بتأم مسرته ونقدر ناتشو بلونا بتلاقي يساتا في ليتها يا أجندة مرت عنا كذا دك مو يا أبويا وش كتئنو نا أتكلم زي بفيرال درجة أجندة ما سبب سبيدتن بساتا في ليتهم راسهم ككر كوميشن كوات أتشو قدرش مكاكل كما جمعنا درجة كم يسك أمت أتشو تقوامات عندنيو يهمنو تقوامات ناتشو بتلاقي بأجندة ليتهم بساتا في وكلام كسلزي بتكريسيانا تشم بتلاقي بزي وقت بنكات نتساتا في متابك عن مكنياتهم دائمانو تقوام بزون حزب بسورة إذا متسترد درمسلونش مالتنا قريقات يتياكين قد تتاود أتو سمولا درقنا قد مجمرا لأسيا ستانا سالي ينبرو عند حساب الله كاسوغا بتايا زونم بتعم مسارة تاينا قرميونو يزي ياغراي متكر كومشنو تاماني نتنو اندو اي تاماني نت درجة ومن درسنو يتشنا حساب نتسات كازابا فيتي نزي أجندام تساتا في مليتم كلف هاجراي قدرتش ميوصل بتحديات سرعات تبجد طلعت عندهم قريه مككركم شنو على فينات قلص أني نت نت تياكي نتنا ويسرعتهم سرعوش بمولو قلص ما رجع لبتنا أجندا ملية بسرعات تساعد في وجه ملية بسرعات مريت هذا قاعد طلعت زون ديوك هي كتياك هين تياكي مقاسلة ميكنانينا تعاملي نت اللي جمر لتركم شنو سراو قلت سبحانه قطر يكمشون تاماني نت يجمعره هذا تاماني نت غري بكلالو ميكين يارل بتعم ود على من يود كونه نجارو شانو بكلم بمحبرم ببرتم مثل يوم لما انقصاصيون بتعم كل في قطعه تاماني نت ماغني وصلت مو تاماني مهون مالتنا تاماني نت يدرجي توتيثنا تاماني نت بمعورات وهم بمصاف ميكين يارل بتالي بندعينا قداش لا. قريت عما ينتر ميا متى هيدا تو بروسسو كزارمو أتكامونو. بيدا ترجعت لمسألة كومشنو عبارات الكومبوزيشن مالت هي تلاقيه هي مع برسا كفلن. وكل الله يكوي وكل من ميلون هني هون علاوك. بقولي ديت انت توكل منام علاوك كيت مع برسا من دهنا. قريت هو يعني ميتا يكي مسلين يال. ديتنا هو وكلنا شو ريلي هون يا نجار يالو يالو تندم صوتش بتككل يو كله ميجون هون نيوترال إنديبندنت نام ميلو نجار عند صور نزان هلو نجاروش بدل إن نجار لا أجر لاي بوساس يمارا كدلوا أنا صار نميانو فلازم بتمس يسرة يقوم شنو ما بالله تجاي كونو أسران كونو كتلاقي مهابرسب كتلاقي هاي مانوس كتلاقي بهيرسب كتلاقي بوليتيكا ملكاكات كتلاقي منامن عينة نجار يعلو كونا أتليست كوميشنو ريلي كسوي جمر على مالتي مرجع بمي ملكات كوميشنو كوميشنو روتشن نا كوميشنو بمي ملكات كزافيد هقول تعبت كده ترنا على مانا إنجري يهينيا كوميشن لاي عندو تلاقي طلب بتعلو كذي بفيت ينبر هلت كوميشن وش ما فرس عشانه ما نمسرع معلث الحزب يتعسرع وصندل دكمو يتابوكال جن سرعو فريسة يا فرا نهينا يكوميشن يتقوى قومو نان دان دمجرك وش لاي هي بقل سين نقر نسامال ياركا سلام كوميشن مالتنا شا ياركا سلام يدنبر نايم نامن كوميشن مالنات كوميشن نزي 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 هلت كوميشن وش تقوى قومو كذا بحالة فرسو هون هنا وسكو مشين سلالة مفرسو من واسطنا لميلو سواتش دمسو تشالو ولتنيا هون يالوت كوميشنرز ريلي independent ناتشوي بمانكسني يتوقع قوموت بمانكسني يتسيي موت مغاجو بارتي مالت بزبطو كاش مكربيت يزبطو كاش مكربيت رمي قطع ترو دمو غاجو بارتي ناو سلازي تطارين تاتشو لزانو يلالو كدم أتا مروكالو غارام اسماما بيهونم مالتنا وباسر راندا نغزي امارج يلي لا ليون يچلا لني كن سو بيو دس ميلي يكل املكاكات نو اتليس منجس اهون اغراوي قوس منور شجر منورون سلام على منورون عامنو لذي اينت انيشيتيفز ودمون لذي اينت تنساشنتو نوستو
በዚህ መንገድ እንሞክረው ማለትም በጣም ትልቅ እርምጃ ነው የሚሆነው ሌሎቹ በሂደት የሚመጡ ነው የሚሆኑት ስለዚህ አንዱ ቁልፉ ነገር አሁን ሀገራችን ያለችበትን ችግር መንግስትም ተቀብሎታል ማለት ነው ኮሚሽኑ አለበለዚያ ምክክር ኮሚሽኑ ይባል አይቋቋም የምክክር ኮሚሽን መቋቋም በራሱ መንግስት ለችግሮቹ ውቅና መስጠቱን የሚያመለክት ነው የሚሆነው ከዚህ በኋላ መንግስት መመለስ የሚችልም አይመስለኝም የሚመለስም አደገኛ ነው የሚሆነው ራሱ አክኖሌጅ አደረገው የተቀበለው ያመነውን ነገር አይ አገሩ ሰላም ነው ለዩነታችንም ብዙ አይደለም መቀጠል እንችላለን የሚል አይነት ርምጃ የሚወስድ ከሆነ ለመንግስት ለራሱ ይጠቅማል ብዬ አልገምትም ስለዚህ ታማኒነቱ ከዚህ ጋር ነው የሚመጣው ሌላ ታማኒነት እንግዲህ ሪሌቲቭ ነው ተነጻጻሪ ነው ፍጹም የሆነ ታማኒነት የለም እያንዳንዳችን በየግላችን ያለን ጥርጣሬ ይኖራል የተጠራጠሩ ግን ወደፊት መራመድ የተሻለ ነው የሚሆነው ጥርጣሬውን ይዞ አሁን ቀደም እንዳልነው ኮሚሽኑ ስራውን ከሰራ በኋላ ሰነድ ይወጣል ያ ሰነድ ወጥቶ ይቀመጣል ነገ ማጣቀሻ ይሆናል ለመረመር ሊሆን ይችላል ነገ ለሚመጣ የፖለቲካ ማህበረሰብ ሊሆን ይችላል ግባት ሊሆን ይችላል ስለዚህ እንግዲህ ሰው ታማኝነትና ለመታመን እንደተጠበቀ ሆኖ ግን በመሳተፍና ባለመሳተፍ የሚገኘውን ጥቅምና ጉዳት ሁሉ ጊዜ መመዘን ያስፈልጋል እና እኔ ተሳትፎ የሚመጣው ኪሳራ ብዙ አይደለም ካለመሳተፍ ባለመሳተፍ ይመጣል ሁለተኛ በተለይ ቀደም ሲነሳ የነበረው ከዚህ ከኦርቶዶክሳውያን ጋር በተገናኘ ተሳትፎን በጣም በከፍተኛ ሁኔታ መጨመር የሚገባበት ወቅት ላይ የተደረሰ ይመስለኛል የግል አመለካከት ነው ተሳትፎ በምክክር ኮሚሽን በመናም ብቻ አይደለም በኢኮኖሚ በፖለቲካ በማህበራዊ ጉዳይ በትምህርት በማንኛውም በጤና ሁሉ ተሳትፎ ያስፈልጋል በሁለት ምክንያት አንደኛ ሀገራችን ስለሆነ መሳተፍ አለብን ሁለተኛ ውሳኔ በሚሰጡበት ቦታዎች ባልተገኘን ቁጥር ባለማወቅም በማወቅም የሚፈጠር ችግር ሊኖር ይችላል እና ችግሩ ከተፈጠረ በኋላ ችግሩን ለመቅረፍ ከሚደረግ ጥረት ይልቅ ችግሩን ለመቅረፍ መጀመሪያ ላይ ገና የሚደረጉ እንደዚህ አይነት ነገሮች ኖሩ ተሳትፎን መጨመር ያስፈልጋል ታማኝነት ራሱ ለማምጣት የሚቻለው ሞጋች የሆነ ማህበረሰብ የተፈጠረ እንደሆነ ብቻ ነው ሰው በባህሪው የሚያዳምጠው የራሱ ስሜትና የራሱ ፍላጎት ነው ስለዚህ የሌላውን ድምጽ እንዲያዳምጥ መገደድ አለበት እንደሱ ሲሆን ነው ሚዛኑን የማይስተው የተስተካከለ ነገር የሚመጣ እና ይሄንን የማረግ ግዴታ አለ እና አሁን መታመንና ለመታመንን ዝም ብሎ ለህሊና ሙግት ብንይዘው ትኩረት ግን መደረግ ያለበት ከዛ አልፎ መሳተፍና እንዴት አድርገን ለውጥ እናምጣ ተሳትፎ ግን በዚህ የምክክር ኮሚሽኑ እንደመለሻካለው መስተካከር ተሳትፎ በሁሉ መረገድ ነው የሚያስፈልገው በተለይ አሁን ያወራን ያለ ነው የተገደልን ባለንበት ወቅት ነውና ይሄንን ፍልፍት መነጋገር ያስፈልጋል ትላንትና አምስት አባቶቻችን ተሰውተዋል አርፈዋል ከትላንት ወዲያ የቅዴ ተማሪ የሆኑ የነበሩ ተማሪዎቻችን ተሰውተዋል ሌሎችም እንደዚሁ ገዳማት ውስጥ ላይ በቅርብ ጊዜ ምናልባት ያንድ ሁለት አመት ታሪክ ውስጥ ብዙ አብያተ ክርስቲያናት ተቃጥለዋል ብዙ ምዕመናን ተገድለዋል ብዙዎቹ ከቤት ከንብረታቸው ተፈናቅለዋል ይሄ በንጽጽር ቢታይ በተለይ በዚህ አምስት አመታት ውስጥ እንደዚህ ማህበረሰብ በዚህ መጠን ጥቃት የደረሰበት የለም እውነት ስለሆነ እንግዲህ ይሄን ያመጣው አንዱ የተሳትፎ ማነስ ነው እየገምታለሁ ስለዚህ ሁሉም ባለበት በየክልሉ ሁሉም ባለበት በየወረዳው ሁሉም ባለበት በየአካባቢው በንቁ መሳተፍ አለበት በአይነ ቁራኛ እያንዳንዱ ነገር መከታተል አለበት መድፈር አለበት የሌላውን መብት ለመንካት ሳይሆን የራሱን መብት ብቻ ለማስከበር ከሌላው ጋር በእኩልነት ለመኖር ያስፈልጋልና ታማኒነት እንግዲህ ከሱ ጋር ነው የሚያዘው አንደኛው ታማኒነቱን የሚያሳጣው ሂስቶሪካል ወይንም ታሪካዊ ዳራ አለው
قد يسرى يمجمريون هكا منغست نا يتشاشالون هكا منغست بنا بيتي بيا تاريكوست زمنا هكا منغست تاريكوست እንግዲህ የነበረው ንጉስ የሹመት ሳይቀር የቤተክርስቲያኗን አባቶች ጀምሾ የበላይ ስልጣን የነበረው ነውና በዛ ጊዜ በበቂ ሁኔታ መንፈሳዊ አገልግሎት መፈጸም ያልተቻለባቸው ጊዜዎች ነበሩ። ከዛ በኋላ የመጣው ስርዓት ሀብትን ንብረትን ማጥፋት መውረስ አባቶችን ማሰር ፓትርያርኩን መግደል እና ምእመናንም ክርስትና ማስነሳት የማይችሉበት እምነታዊ ድርጊቶቻቸው ደግሞ እምነታቸውን የማራመድ ድርጊቶችም ሙሉ በሙሉ የተከለከለበት ወቅት ነበር። እንደነውርም በተለይ በተማረሰው ዘንድ እንደነውር እንዲቆጠር የተደረገበት ጊዜ ነበር ሷል ፏል። ከዛም በኋላ ያሉ ናሬቲቭስ አሉ፣ እነዚህ ትርክቶች አሉ። መነዛ ምክንያት የተፈጠረ ችግር አለ። የውጭም የውስጥም ኃይል ተባብሮ ማለት ነው። ይሄንን መመከትም ይቻላል፣ ይሄንን ማስተካከልም ይቻላል። ግልጽ በሆነ ድፍረት በተሞላበት መጠን መሳተፍ የተቻለ እንደሆነ ብቻ ነው። ስለዚህ ጥርጣሬ ቤት ውስጥ ተቀምጦ አይፈታም። ጥርጣሬ ዝም ብሎ የግል ቢሮ ውስጥ ተቀምጦ አይፈታም። እና ጥያቄው መነሳቱ ጥሩ ሆኖ ሰው ግን ከመጠራጠር አልፎ በአገር ባለቤትነት ስሜትና መንፈስ ነገሮችን የማስተካከል እድል ሲገኙ በተገኘው አጋጣሚና በተገኘው ቀዳዳ ሁሉ የገቡ ኃላፊነት መወጣት ይገባል ለማለት ነው። መልካም እንግዲህ አቶ ሰማው አሁንም ጥያቄ ነው ዳንተንም ስነዝር በተለይ ቅድም ስታነሳቸው ነበሩ አንዳንድ ጉዳዮች አሉ። ከሱ ጋር በተያያዘም ደግሞ አሁን የባገራ ምክክር ኮሚሽን ጋር ተያይዞ ምንነሱ ሌሎች ጉዳዮች አሉ። ከነዚህ ጉዳዮች መካከል አንደኛው የሽግግር ጊዜ ፍትህ ሚል አለ። ራሱ እንደው ከህግ ይታ አንጻር ፍትህ ፍትህ ነው፣ የሽግግር ጊዜ ፍትህ ሲሆንስ ምንድነው ልዩ የሚያደርገው? ራሱ አሁን ካለንበት አጠቃላይ ነባራዊ ሁኔታ አንጻር የሽግግር ጊዜ ፍትህ ምንድነው? እንግዲህ የሽግግር ፍትህ ያው ስሙም እንደሚናገረው እንግዲህ ሁለት ቃላት ናቸው አይደል? ሽግግር አለ፣ ፍትህ አለ። ወደ ሆነ ነገር እንሸጋገራለን። እንግዲህ እሱ ማለት በዚህ በስነ መንግስት ወይም በህግ ወደ አሁን ያለው ፕሪቬል ያደረገው ደግሞ ተቀባይነት ያለው አስተሳሰብ ዲሞክራሲያዊ ስርዓት የምንለው ነው። እስካሁን እሱ የሚተካ ነገር ስላልተፈጠረ ከነጸጾቹ ማለት ነው ይሄኛው ነው ያለው። ስለዚህ ወደዛ ስርዓት እንሸጋገራለን። እሱ ምንን ያስባል? ቀደም ያልኩትን ነው መነሻ የሚያደርገው። እስካሁን ችግር ነበረ፣ ችግር ነበረ፣ ጉዳት ነበረ፣ በደል ነበረ። እሱን ሚክስ ስርዓትና ወደ የሚያስማማ ስርዓት እንሸጋገራለን ነው ትራንዚሽናል ጀስቲስ ወይ ደግሞ የሽግግር ፍትህ። በውስጡ ደግሞ ፍትህ አለው። ፍትህ ካልተበየነ፣ ፍትሃዊ ነገር ካልተደረገ በስተቀር መሻገር አይቻልም። ይሄ የዓለም ተሞክሮ የሚያሳየ ነው፣ ከሰው ተፈጥሮም ጋር የተገናኘ ስለሆነ። የሽግግር ፍትህ የራሱ አምዶች አሉት፣ ፒለርስ። አንደኛው እውነትን መፈለግ ነው። እውነት አንዳንድ ጊዜ እንግዲህ ብዙ ድምፅ ያገኘው ብዙ ድምፅ ማለት እንግዲህ የሚዲያ ሊሆን ይችላል፣ የገንዘብ፣ የፖለቲካ ስልጣን፣ የሀብት በተለያየ መንገድ ተደምሮ እንጂ ቁጥር አይደለም። የማነስ የመብዛት ቁጥር ሳይሆን ማጆሪቲ በፖለቲካ በህግ የሚመዘነው በማድረግ አቅም ተጽዕኖ ፈጣሪነት ነው። ስለዚህ በተጽዕኖ ስር የነበሩ ሰዎች ድምፃቸው ብዙ አይሰማም። እነዛ ያልተሰሙ ድምፆች በትክክል ሲሰሙ ወደ እውነት ይደረሳል። እነዛ ደግሞ ድምፆች ሞት ቮካል መሆን አለባቸው፣ በደንብ መነገር፣ በደንብ ተሳትፏቸው መጨመር፣ እሱንም እድል ማመቻቸት ያስፈልጋል። አንደኛው እሱ ነው፣ እውነት ይፈልጋል። ስለዚህ የተጎዱ ሰዎች የሚካሱበት ስርዓት ይፈጠራል፣ መንገድ ይፈጠራል፣ ተቋም ይገነባል። ስለዚህ ካሳ ይገባቸዋል፣ ይካሳሉ። ካሳ ገንዘብ ብቻ አይደለም። ለምሳሌ የተፈናቀለ ሰው ወደ ቦታው ይመለሳል። በማቴሪያል ገንዘብ ያጣ ሰው ደግሞ እሱም እንግዲህ እንደ ሁኔታው የሚደረግበት ነገር ይኖራል። የተለያዩ ሀገራት ልምዶችም አሉ።
ቀጥሎ አጥፊ የሆኑ ሰዎች ተለይተው የሕግ በላይነት ይረጋገጣል ፍትህ ይበየናል ማለት ነው። ስለዚህ ያንን የሚሰራን ደግሞ የፕሮሰኪዩሽኑን እንደዚህ ዋካል ያስፈልጋል። በዋናነት ደግሞ እነዚህ ነገሮች ሁለተኛ እዚህ ሀገር ላይ ወይም የሚደረግበት ሀገር ላይ የማይደገሙ ስለመሆናቸው የሚያረጋግጥ ተቋማዊና ህጋዊ የፖሊሲ ማዕቀፍ እንደዚሁ ስርዓት ይበጃል። በዛ ነው የሚደመደመው። ስለዚህ የሽግግር ፍትህ እንደውም ብዙ ጊዜ የሚባለው የመከክር ሂደት ሲጠናቀቅ የትራንዚሽናል ጀስቲስ ደግሞ አብሮ ደግሞ የሽግግር ፍትህ አብሮ ይመጣል። የሚመጣ ነው የሚሆነው እዛ ውስጥ ብዙ ጊዜ ቢሆን ተብሎ ሪኮመንድ ይደረጋል። አሁን በእኛ ነባራዊ ሁኔታ ተነጣጥለው ይሄዱ ያሉ ይመስላሉ። ግዚያቸውም ስናየው የቱ ቀድሞ የቱ እንደሚከተለም እኔ አላውቅም። ግልጽ አይደለም እንደሌላለው ሰው ማለት ነው። ትንሽ ግልጽነት ይጎላዋል። የትራንዚሽናል ጀስቲሱ ሰነዶችም እንደዚሁ ቀደም እንዳልኩት እንደመከከር ኮሚሽኑ ለህዝብ ክፍት አይደሉም። ወይ ገና ዝግጅት ላይ ሆነው ሊሆን ይችላል ሁለቱ። ወደፊት እንግዲህ ሊያሳውቁን ይችላሉ ብዬ ተስፋ ነው ማረገው። ስለዚህ የሽግግር ፍትህ በኢትዮጵያ በጣም ወሳኝ ነው። ያስፈልጋል። ምክንያቱም ጦርነት አለ ነበር። የወደፊቱን ወጭም እግዚአብሔር ይጠብቀን አይኖር ይቋጭ። ግን እንደሱ ስላለ ጉዳት አለ፣ መፈናቀል አለ፣ ግድያ አለ፣ ብዙ ነገሮች ስላሉ ይሄንን አስተካክሎ የሐሳብ ልዩነቶችም ትንሽ የተራራቁ ስለሆኑ ማቀራረብ ህዝቡ መኖር ነው የሚፈልገው በሰላም። እንደዚህ ነገሮች ስላሉ ምናልባት መቀራረብ፣ መነጋገር፣ መተዋወቅ ቢኖር ችግሮቹን አርቆ ወደ ስርዓት አስገብቶ አጥፊዎችን እንደዚሁ ቀጥቶ ፍትህ በይኖ ዲሞክራሲያዊ ስርዓት ወይ ደግሞ የሁሉንም ሐሳብ በተወሰነ ደረጃ ያማከለ መልካም ስርዓት በዚህ ሀገር ተገምቶ ይታያል ብለን ነው ተስፋ የምናደርገው። እግዚአብሔር ደግሞ ይረዳናል። እዚህ ጋር ምንድነው ለመጨመር ያክል ሁለቱም አገራዊ ምክክርም የሽግግር ፍትህ የሚባሉት ሀሳቦች በአንድ ሀገር ውስጥ ዘላቂ ሰላም፣ ዘላቂ የሆነ ሰላምን ለመገንባት ከምንጠቀምባቸው መንገዶች ውስጥ ናቸው እና የሚገናኙም የሚያያዙም ናቸው ራሳቸው። ቅድም ሰማው እንዳለው በጣም የተሻለ የሚሆነው ቅድሚያ ምክክሩ ቀድሞ ሽግግር ፍትሁ ቀጥሎ ቢመጣ የዛ ውላጅ ቢሆን በዛ ተወልዶ በዛ ስምምነት መሰረት ምን ላይ ነው የምናተኩረው፣ በየትኛው ጊዜ የተፈጸሙ በደሎች እንዴት ነው የምንፈታው፣ ሰዎቹ እንዴት ነው የምንመርጠው የሚለው ሁሉ ተስማምተው መጥተው ሽግግር ፍትህን የሚተገብሩ ተቋማትን ብናቋቁማቸው አዋጆቹ በዛ መሰረት በመግባባቱ መሰረት አዋጆቹ ቢወሰኑ ምናምን በጣም የተሻለ ይሆን ነበር። እንግዲህ እኛ ሀገር ውስጥ ያንን የምናደርግበት ሁኔታ አልተፈጠረም። እንግዲህ በአጋጣሚ ምንም እንኳን አገራዊ ምክክሩ ቀድሞ ወደ ትግበራ የገባ ቢሆንም ምክክሩን ሳንጀምር ሽግግር ፍትሁ መጥቷል እና እንግዲህ አንዱ በዚህ ሀገር ውስጥ ከሚጠበቀው ተግባር ውስጥ እነኚህ ሁለቱ ተደጋግፈው እና ተናበው የሚሉበት ሁኔታ መፍጠር በጣም አስፈላጊ ነው። ለምን ኦልሞስት ተመሳሳይ የሆነ አላማ ስላላቸው ማለት ነው። ሁለተኛ እዚህ ጋር ሽግግር ፍትሁ በተለይ ደግሞ ቅድም ካነሳ ነው ከሀገራዊ ምክክሩ በተጨማሪ በጣም ለቤተክርስቲያን አስፈላጊ የሚሆነው ባለፉት 30-40 ዓመታት ኢቭን ከዛ በፊትም ቢሆን በቤተክርስቲያን ላይ የደረሱ ጉዳቶችን ቅድም ሰማው ሲያነሳቸው ነበር። የቤተክርስቲያን መቃጠል፣ የአባቶች መገደል፣ የምዕመናን መፈናቀል፣ መሰደድ፣ ይዞታን እንዲያጡ መደረግ በጣም ቀላል ጉዳት አይደለም የደረሰው እና እነኚህ በአግባቡ ሊታዩ የሚገቡ ጉዳዮች ናቸው እና ሽግግር ፍትህን ስናስብና ከዚህ ከነበርንበት ወይም ካለንበት ሁኔታ ወጥተን ሰላማዊ ግንኙነትና ሰላማዊ ሁኔታ እንፍጠር የምንል ከሆነ ኢትዮጵያ ውስጥ በቤተክርስቲያን ላይ የደረሱ ጉዳቶች ተነስተው አንደኛ ቅድም እንዳለው እውነቱ መታወቅ አለበት። ሽግግር የሚኖረው ፍትህም የሚኖረው እውነትን በመሸፋፈን አይደለም።
أونتو مجمل ما وطعت على بس لازينه أونتن ما فعل لقنا يرك هيدات ميسفل لقوا مجمل أونتن ما فعل لقنا بعدهم كل فصل ولا نو كذا ولا نو سلر كمان نو كذا ولا نو سلفة كمان نو يمجمل كل فتاة قبل منو ببيتك سال الله لدرسو إن ده زين التفات وش ما نو تتجاكيو ما نعززو نديت تدرجو نديت تفات سنة يميلون ما انتسات تفبت ميلون ما وقع سفل لقنا كذا ولا أونتو كوت أبوها لا إنها نيني سوتش يعني أدرجو قاكلت ተጸጸተው ይቅርታ ሲጠይቁ ነው ያ ጉዳይ ይቅርታ ታልፎ ወደ ሌላ ለንዴት ምንችልውና ሌሎቹ ቀድም የተባሉት ነገሮች ሊፈጸሙ ይችላልና ይሄን በደል ለወደፊት እንዳይደገም ማድረግ ምንችልው ይሄንን ሁኔታ አውቀን መከላከያውን ስናበጅለት ነውና በጣም ቆልፍ የሆነ ሂደት ነው በዚህ በሽግግር የፍትህ ስርዓት ሂደቱ ውስጥ የቤተክርስቲያን ተሳትፎ በጣም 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 አስፈላጊ የሚሆነው ለዚህ ነው ይሄንን በደል ምን ለተከሰተ አውቀነው ማን እንደፈጸመው አውቀነው እና ይሄንን በይቅርታና በከፈተነው ወደፊት እንዳይደገም አድርገን ካላለፍነው በስተቀር ይሄ ያው ጥፋት ሊላን ጥፋት ነው የሚወልደው ዛሬ እድሉን አግኝተው መበደል የቻሉ ሰዎች የተበደሉት ሰዎች ዝም ብለው አዩ ምንጭ ግዜ እስከማገኙ አዎ የተመቸ ግዜ ሲያገኙ ደግሞ ቂማቸውን ለመወጣት መሞከራቸው አይቀርም የ ሁከትና በጥብጥ ባንዳገር ውስጥ ለረጅም ጊዜ እንዲቆይ የሚደረገው ቀደም ብሎ የተፈጸሙ እንደዚህ አይነት በደሎችን ፍትህ ተገኝቶባቸው በርቅና በሰላም መፍታት ስላልተቻለ ነውና በደል ደረሰባቸው ሰዎች አቅም ሲያገኙ ደግሞ መልሰው ደውከትና ይሄ የቫዮለንስ ሳይክል የምንለው የሁከት አዙሪት ውስጥ እንድንገባ የሚያደርገን እንዳገርና ከዛ እንድንወጣ የግዴታ እንደዚህ አይነት ነገሮች በጣም ቁልፍ ናቸው ቤተክርስቲያንና የቤተክርስቲያን አካላት ይሄንን ጉዳይ በደንብ አተኩረው ተመልክተው እዚህ ውስጥ የሚኖረን ተሳትፎ ምን መሆን አለበት ለዛስ መደረግ ያለበት ዝግጅት ምንድን ነው መሆን ያለበት የሚለውን በደንብ ሊያስቡበት ይገባል ማለት ነውና ቁልፍ ሂደት መሆኑን ማሰብ ያስፈልጋል ማለት ነው። መልካም ይሄን ጥያቄውንም ወደ ሰማውል ወስድ ነው ቅድም ስታ ያነሳነው አጠቃላይ የሽግግር ጊዜ ፍትህ የሚል ነው። አሁን ደግሞ ፍትህን ብቻውን ራሱን አንሳው ራሱ ጀስቲስ ኪቲ የሚባለውን ሐሳብ ማለት ነው። በሀገራችን በተለይ ባለፉት አመታት ተከታታይ የሆኑ የጅምላ ፍርዶች በጣም አስቀቃቂ የሆኑ ወንጀሎች ተፈጽመዋል። እነዚህ ወንጀሎች ደግሞ እንደው ህዝቡ በይፋ በሚያቀበቱ ሁኔታ ያገኙት ፍትህ የለም። ሌላው እንኳን ቀርቶ አጥፊ አካላት ተብሎ የሚገመቱት በይፋ ጥፋት ነው ብለው ይቅርታ እንኳን አልጠየቁም። የተበደሉ አካላት እንደ ተበደሉ ነው ያሉ። ምንም ያየነው ያገኘነው ፍትህ የለም። እና ይሄኛው ባለበት ሁኔታ የሚደረግ አገራዊ ምክክር ምን ያክል ውጤታማ ሊሆን ይችላል? ቅድም ስታነሳልኝ የነበረውም ሐሳብ ጋር አጠቃላይ ሀገራዊ ምክክር ይካሄዳል እሱን ተከትሎ ደግሞ የሽግግር ጊዜ ፍትህ ሊመጣ ይችላል የሚል ትረንድ አለ ብለኛል። ግን ይሄ ባልተመለሰበት ሁኔታ የሚደረግ ሀገራዊ ምክክር ምን ያህል ውጤታማ ሊሆን ይችላል?